አባቶ ክብርና ጌትነትን አቀዳጃቸው ወልድ ዋህድ ሆይ ባርካቸው መንፈስ ቅዱስ ሆይ ቅድሳቸው አባታችን አዳምና ሔዋንን አብርሃምና ሳራን ይስሐቅና ርብቃን ይባርክ አምላኬ ይህንን ጋብቻ ባርክ እስራኤል የተባለ ያዕቆብን ከሊያና ከራሄል ጋር ይባርክ አምላኬ ሳሙኤልን እናት አናን ይባርክ አምላኬ ይህንን ጋብቻ ባርክ ዮሴፍና አስኒትን ዘካርያስና ኤልሳቤጥን ዮሐንስን እናት የተባረኩ ሴቶቹን ሁሉ የባረክ አምላክ ይህንን ጋብቻ ባርክ። አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁለትም ሶስትም ሆናችሁ በተገኛችሁበት እኔም በመካከላችሁ እገኛለሁ ብላልና በመካከላችን ተገኝተ ይህንን ጋብቻውን እንድትባርክልን እንድትቀድስልን እንለምናለን ማልድሃለን። አቡነ ዘበሰማያት በሰርጋችን ዕለት እንድትባርከን ጌታ ጠርተንሃል በእምነት ሆነን ከእናት ጋራ ከመቤታችን ከመላእክት ጋር ና በሰርጋችን ከሐዋርያት ጋር ና በሰርጋችን ከወዳጆች ጋር ና በሰርጋችን በሰርጋችን ዕለት እንድትባርከን ጌታ ጠርተንሃል በእምነት ሆነን ከእናት ጋራ ከመቤታችን ከመላእክት ጋር ና በሰርጋችን ከሐዋርያት ጋር ና በሰርጋችን ከወዳጆች ጋር ና በሰርጋችን በገሊላ መንደር እንደተገኘህ ና በኛ ድንኳንም ጌታ ስንጠራህ የጥሪ ወረቀት ልከናል እንዳትቀር አንተ ነህ ክብራችን የቤታችን ፍቅር በሰርጋችን ዕለት እንድትባርከን ጌታ ጠርተንሃል በእምነት ሆነን ከእናት ጋራ በሰርጋችን ከሐዋርያት ጋር ና በሰርጋችን ከወዳጆች ጋር ና በሰርጋችን ነይ ከልጅሽ ጋራ ቤታችን እንድታሟይልን የጎደለውን ንገሪው ለልጅሽ ባዶ እንዲሞላ በረከት የእርሱ ነው ቤታችንን ይሙላ በሰርጋችን ዕለት እንድትባርከን ጠርተንሃል በእምነት ሆነን ከእናት ጋራ ከመቤታችን ከመላእክት ጋር ና በሰርጋችን ከሐዋርያት ጋር ና በሰርጋችን
አገልጋዮቹ ድንግል ንገሪያቸው ጠርተን እንዳናፍር ጋኖቹን ይምሏቸው በሰርጋችን እለት እንድትባርከን ጌታ ጠርተንሃል በእምነቱ ሰርጋችን